Cristiano Ronaldo, l'Anthony Marcel, Anthony Marcel, tu passa di Sacavani. Oh! Asgerrami, no! Oh! Anthony Marcel! Rashford! Rashford! Marcus Rashford ha sbattuto! Glory, glory, Man United! Glory, glory, Man United! Theater of Dreams Galletta! Theater of Dreams Galletta! Aslam Mr. Kentim Chana Perikano! Aslam Mr. Kentim Chana! Tefat, better father, it again, you cross! Rashford! Antonio! Asgerami cross, Antonio Rashford! ና በጣም ድንቅ ነው ስማይል ማርከስ ራሽፎርድ አስቆጠረ ና በቁጥር በስተው ነው የመጡት በመልሶ ማጥቃት ምናልባት የካቫኒ ኳሱን ከመስጠው ምናልባት ከዛውጭ ግን ኳሱን ክርስቲያኖ ለማርሲያል ተረጋግቶ ነው ለካቫኒ ኳሱን ካቫኒ እኔ መጥቷ በላሽ ሆነ በራልኩትም ፋር ፖስት ላይ ራሽፎርድ በግሩም ሁኔታ ነው ነጻ አርጎ ራሱን ያስቆጠረ ታፒ ነው ያረገው ናልባት የካባኒ ጉዳይ ካልሆነ በስተቀር ምንም ጥርጥር የለውም በጣም ድንቅ ጎል ነው ያስቆጠረው የቲም ጎል ነው የተቆጠረው ማርክ ለዌስትሃም ጅግልክ ልብ ሰባሪ ለዩናይትድ ደግሞ ከዚህ ቀደም እናቃቸውን የፈርጉሰንን ጎሉ ጸደቀ ምንም ጥያቄ የለውም ሊድስ ዩናይትድ በኒውካስል 1-0 የተመራ ነው ብራንፎርድ እንደዚሁ በወልቨርሃምተን 1-0 የተመራ ነው አስደናቂ ነው ስለዚህ እንደዚህ አይነት ጎሎች ማገገም በማችልበት ሳ ሲቆጠሩ ለተጋጣሚ ቡድን ምን ያህል ትልቅ የልብ ስብራት እንደሆነ ግሎሪ ግሎሪ ማኒመንት ቲያትር ኦፍ ድሪምስ አማረበት በውሳት ላይ የማንቸስተር ዩናይትድ ደጋፊዎች ደስታቸውን እየገለጹ ነው ጆናታን ሞልስ ጆን ሞልስ ጨዋታውን መጠናቀቁን በፊሽካቸው አረጋገጡ አዎ ደቢል መስተሰኛ አይደለም ምናልባት ደስተኛ ፍራስትሬሽኑ ግልጽ ነው እስራኤል ጎሉ በፈለገ መንገድ ቢቆጠር ለአሰልጣኞች ከባድ ነው ስለነበርና ምን ያህል ፐርፎርም እንዳደረጉ ምን ያህል ኮምፒቲቲቭ እንደነበሩ ተመልክተናልና ማገገም በማይችሉበት ሰዓት ነው ጎሉ የተቆጠረውና ምናልባት የኦፍሳይዱ ላይ አልተመለከትነው በድጋሚ በቪአር ሲመለከቱት አላየንም ያ ሊሆን ይችላል ቅራኔያቸው ግን በጠረሻ ላይ ማንቸስተር ዩናይትድ አሰልጣኝ ፍራል ፍራንክ ያረጋቸው ቀያሪዎች ፕሮአክቲቭ ናቸው ድሎች መጠቀም ይችላሉ ቀደም ያነሳ ነው ልምድ ራሽፎርድ አይነት ልምድ ያለው ተጫዋች ታስቆጥር ስታስገባ ልታገኝ ይችላል ይሄን ነው ማርሲያል ተቀይሮ የገባ ተጫዋች ነው ውጤት የቀየረው ካቫኒ የነዚህ ተጫዋች ኮምቢኔሽን ነው ውጤቱን የቀየረውና ራኒ ከዚህ ጨዋታ ውጤት ይዞ ለመውጣት ያረጋቸው ቀያሪዎች ዋጋ እንዲያገኙ የረዳቸው ይመስለኛል ከዛው ጭቅን ጨዋታው ተመጣጣይ ነበር በእንይታ ምናልባት ለማንቸስተር ዩናይትድ ድሉ ትልቅ ትርጉም ያለው ነው ያለ ዌስትሃም ደግሞ ምን ያለብ ሰባሪ እንደሚሆን መገመት ይቻላል ከሁሉ በላይ ግን 3 ነጥቡ ለማንቸስተር ዩናይትድ ከምንም በላይ ትርጉሙ ከፍ ያለ ነው ወደ ቶፕ 4 ተመልሷል ማንቸስተር ዩናይትድ ስለዚህ በቀጣይ ወደ ሻምፒየንስ ሊግ የሚያሳትፈው ደረጃ ይዞ ለማጠናቀቅ ትልቅ ርምጃ ተራምዶ ብሎ ለመናገር ሊያስደፍር ይችላልና እጅግ ድንቅ ጨዋታ ነበር የተመለከትነው የዌስትሃሞች መጨረሻ ላይ ግን የዲፌንሲቭ የመከላከል ቅርጻቸውን ባጡበት አጋጣሚ የማንቸስተር ዩናይትድ ፈጣን የካውንተር አታክ ምን ያህል አጥፊ እንደሆነ ተመልክተናል ለማርሲያል ለራሽፎርድ ከጀርባ የዚያነት ስፔስ መሰጣቸው ሆነ ምን ሊያርጉ እንደሚችሉ የተመለከትንበት ነውና በኦልትራፎርድ ከዚህ ቀደም እናቀው አይነት ምሽት ባልቁስ በባከኑ ደቂቃዎች ጎሎች እየተቆጠሩ ኦልትራፎርድ ላይ ብዙ ጊዜ ማንቸስተር ድል አርጓል ያንንም ያስታውስ ነው በሰር አሌክስ ፈርጉሰን ፊት የተመለከትነው እጅግ በጣም አስደናቂ ጨዋታ ነበር ብሎ መናገር ይቻላል እስራኤል ማንቸስተር ዩናይትድ ቀደም ያነሳናቸው ነገሮች አሉ በተለይ አታኪንግ ሰርድ ላይ ድሎችን ግልጽ የማግባት ድሎች ለመፍጠር ስትቸገር አማካይ ክፍለ ክሬቲቪቲ ይበልጥ መጨመር አለበት ወይም ደግሞ እድሎችን ብዙ ለመፍጠር አልቻለም ብለል ተናገር ይችላል ክርስቲያኖና ግሪንውድ እኔ ሲግባቡ አልተመለከትኩም ምንድ የክርስቲያኖ ሌላ ቡድን ማለት ለሌላ ሁለቱም ለሌላ ቡድን ይጫወቱ ነው የሚመስለው ስትመለከታቸውና ለሌሎች ጨዋታዎች ምን የተመለከተን ይመስለኛል ለሁለቱ ተጫዋቾች መካከል ይሁን ያለ ምርጥ ግሪንውድ በሆነ ስታር ተጽዕኖ ውስጥ የሚገባ አይነት ተጫዋች አይደለም እንግዲህ አንዴ ማንቸስተር ዩናይትድ ፈተና ይሄ ነው እንደውም እነ ቦኒቺ እነ ኬሊኒ ከሮናልዶ ከሄደ በኋላ የሰጡት አስተያየት አሁን እየተነሳ ነው ያለው ይሄ ስንጫወት የነበረው ለሮናልዶ ነው አይነት ነገር እንደ ቡድን ማለት አቁመ ነበር የሚል አስተያየት ሰጥተዋልና አንዳንድ ተጫዋቾች ላይ እሱን ተጽዕኖ ተመለከታለህ ይሄ ነገሮች ሁሉ በሚመችም በማይመችም ሁኔታ ውስጥ ክርስቲያኖ ሮናልዶ ነው የፈለግ ነገር ተመለከተ ግሪንውድ እንደዚህ አይነት ተጽዕኖ ሲገባ ተጫዋች አይደለም ግን ደግሞ የሱም የበዛ ነው ሁለቱም ሞር በሁለቱ አጥቂ አይደለም የሚጫወተው ቡድን ማለት ክርስቲያኖ ዘይ ቁጥር ነው ግሪንውድ ከመስመር ይሁን ሁለቱ ግሪንውድ ሳጥኑ ሲገባ አደገኛ ኤሪያ ላይ ሲደርስ የመጀመሪያ ቀድም ያነሳ ነው የመጀመሪያው ሳነው ለቀያውስ
ለመምታት ይወሰናል ከዛው ጭ ሌላ ምንም ነገር የለም ማለት ሚዘጋም ይመቷል ኳሱና ሌላ የተሻለ ማራጭ መፈልግ አይችልም ወይ የሚል ጥያቄ የሚያስነሳ ይመስለኛልና በሁለቱ ማል ያያዩ ያሉት ነገር ኢላንጋ እነዛ አታኪ ሰርድ ሶስቱ ተጫዋቾች እንደ ቡድን ማለት ነው ኳሶችን ኤክስቼንጅ የማያርጉ ከሆነ ኢላንጋ በሁለቱ ተጫዋች ምክንያት የሚፈልግበት ላይ ያርግ ይችላል ብቻው ሶስቱ ክርስቲያኖ ኢላንጋም ግሪንውድም ይበልጥ መግባባት ያለባቸው ይመስለኛልና ያንን የተመለከተን አይደለም ግን ያ አማካይ ክፍለ ዌስትሃም ዛሬ ጫና ስለበዛባቸው ይመስለኛል ተደጋጋሚ የፓሶች አደገኛ ፓሶች ሲቆራረጡባቸው ነበር በርግጥ ማክቶሚኔ ከፍተኛው ሊሆን ይችላል ምክንያቱም ዌስትሃም መጨረሻ ላይ ጎል ያስቆጥርት ቀርቦ ነበርና ዌስትሃሞች ይበልጥ ለጎል የቀረበ ሙከራ በመጀመሪያው አጋማሽ ያደረጉት ዌስትሃሞች ይመስሉኛል አማካይ ክፍለ ስተቶች የበዙ ይመስለኛል በዛሬው ጨዋታ ላይ የዌስትሃም ባለመረጋጋት ማንቸስተር ዩናይትድ ደግሞ በጥድፊያ ብዙ ስተቶችን በተደጋጋሚ ሲሰሩ ነበርና ራኒክ አንዱ ፊሎሶፊያቸው ኳስ ፖሴስ አድርጎ ተጋጣሚ በራሳቸው ሜዳ ብዙ መቆየት የሚፈልጉ አሰልጣኝ አሉ። ይሄ በግልጽ ተናግሯል። አብዛኞቹ ፓሶች ፎርዋርድ ፓሶች ቨርቲካል ፓሶችን የሚፈልጉትና ያሰልጣኙ ፍላጎት ተጫዋቾቹ ለማሟላት የጣሩ ይመስለኛል። አሁን የማንቸስተር ዩናይትድ እንዳለ ኳሶች አይታችሁ ከሆነ ብዙ ያላግባ በራሳቸው ሜዳ የሚቆይ ኳስ ቶሎ ፎርዋርድ ፓሶች ወደፊት የሚሄዱትና ይሄ ደግሞ ሲሆን የሚፈጠሩ ስተቶች የሚኖሩ ይመስለኛል። ቡድኑ ይበልጥ ወደ ተጋጣሚ ሜዳ በፍጥነት ለሚሄድ ሲሞክር ቾኮላዎች ይኖራሉና ያን እርጋታ ያጣ ይመስለኛል እንጂ ከራሳቸው ሜዳ በፍጥነት ወደ ተጋጣሚ ሜዳ ለመግባት ትራንዚሽኑ ብዙ ችግር ያለበት አይመስለኝም። ግን ከዛ በኋላ ያለው የመጨረሻ ወሳኙ ቅስቀሳ ላይ ግን ብዙ አሁን ያላቸው ችግሮች የተስተዋሉበት ይመስለኛል። ለማንቸስተር ዩናይትድ እኔ በጎ ነገር የተመለከተው የቡድኑ መከላከል እንደ ቡድን ያለው የፍላጎት የውጤታማ ፕሬሲንግ እየተዋሃደ መጥቷል። ስፒሪትድ ይሆነ በጣም እሱ ጥሩ ነገር ይመስለኛል። እንግዲህ ቀደም ብዙ ጎል ከተቆጠረባቸው ቡድኑ 30 ጎል ተቆጥሮበታል የሚል ነገር ስናነሳ ነበር። ያን መቀነስ የሚችል አይነት ድገት ላይ ያለ ይመስላል። የሚያሳስበው ጎሉ ይቻሻለ ይመስለኛል። ጎል በማስቆጠሩ ማንቸስተር ዩናይትድ 35 ጎል ችን አስቆጥሯል። አራት ቡድኖች ብቻ ናቸው ከዚህ በላይ ጎል ያስቆጠሩት። አንደኛው የዛሬ ተጋጣሚ ዌስትሃም ዩናይትድ ነው 41 ጎሎችን አስቆጥሯል። ቼልሲ፣ ማንቸስተር ሲቲ እና ሊቨርፑል ናቸው ከዚህ በላይ ጎል ማስቆጠር የቻሉት። ስለዚህ ጎል ማስቆጠር የሚችል አይነት ቡድን ነው። መከላከሉ ላይ ከተሻሻለ ጥሩ ይመስለኛል። ማንቸስተር ዩናይትድ ስለነበረው ብልጫ ያነሳ ነበር በዝርዝር ለብልጫው ግን ወደ መልበሻ ክፍል ሲገቡ የሚያሳዩት ነገር የላቸው። ጎል አላስቆጠሩ ኢላማውን የጠበቀ ጎል ሙከራ ማላደረጉምና ዋናው ስኮርቦርድ ላይ ሁለቱም በእኩል ናቸው። ሜዳ ላይ የነበረው ግን ማንቸስተር ዩናይትድ በጣም የተሻለ ነበር። በተለይ ከብሬንትፎርድ ጋር በነበረው ጨዋታ ቅድም ስናነሳ እንደነበረው በተለይ ዝግ ያለ አጀማመር ነበር ያደረጉት። ለብሬንትፎርድ ከፍ ያለ ኢንቴንሲቲ ምላሽ አልነበረው። በመጀመሪያው አጋማሽ ጎል ሳይቆጠርበት መውጣቱ እድለኛ ነበር። ዛሬ ግን ማንቸስተር ዩናይትድ ፈጥኖ ነው የጀመረው። ምንም ዝግ ያለበት ምንም አይነት መንገድ የለምና በጣም ፈጣን የሆነ በጣም ኢንቴንሲቲው ከፍ ያለ ለተጋጣሚ አስቸጋሪ የነበረ ቡድን የተመለከት ነው። በሁለቱም ካየነው ግን በማጥቃትና በመከላከል ዛሬ በጣም የተሻሻለ ማንቸስተር ዩናይትድ ያየን ይመስለኛል። ዌስትሃም ስለ ዌስትሃም አደገኛነት ቀድመን ስናወራ ነበር። አምስት ምናልባት ማጥቃት ላይ ሊቆጣጠሯቸው የሚገቡ በጣም አደጋ መፍጠር የሚችሉ ኳሊቲ ያላቸው ጫዎች ዌስትሃም ውስጥ አሉ ስንል ነበርና ከዚህ በመነሳት ሜዳ ላይ የነበረውን ማንቸስተር ዩናይትድ ስትመለከት ከማጥቃት ወጭመር ቡኑ ኳስ በተጋጣሚ ሜዳ በሚነጠቅበት ጊዜ መልሶ ኳሱን ለማግኘት የነበራቸው ረሃብ የነበራቸው አግሬሲቭነት እጅግ በጣም አስገራሚ ነበር። ይሄ ደግሞ ዌስትሃሞች በአንድም አጋጣሚ አሁን መጨረሻ ላይ አንቶኒ ፎርናልስ እና የላንዚኒ ካባከኑት ውጪ አንድም ጊዜ እድል ማግኘት እንዳያገኙ አድርጓቸዋል። እና እያንዳንዱ የማንቸስተር ዩናይትድ ተጫዋች ኳስ በሚነጠቅበት ጊዜ ኢቨን ኳስ ዌስትሃሞች በራሳቸው ሜዳ በቢልድ አፕ ለመጀመር በሚሞክሩበት ጊዜ ራሱ የፓሲንግ መስመሮችን በመዝጋት ኳሶች ረጃጅም ኳሶችን እንዲመቱ አስገድዷቸዋልና ይሄ ማንቸስተር ዩናይትድ መሻሻል ይመስለኛል። ግን ማንቸስተር ዩናይትድ በከራሱ ሜዳ ወደ አታክ ስር ገብቶ ወደ ማጥቃት የሚፈጥራቸው ድሎች በፕሬሲንግ ኳስ ቀምቶ የሚፈጥራቸው ድሎች በጣም ደካማ እንደሆኑ ግን ተመልክተናል። የተወሰነ ብሩኖና ዳሎ ለክርስቲያኖ ክሮስ አድርገው ሁለቱንም ሳያገኛቸው ይቀራቸው ከዛ ውጪ በጣም ለጎል የቀረበ ሙከራ አልተመለከትኩምና ቀደም ዳነሳነው ጥድፊያ የውሳኔ ስተቶች ተመልክተናል። ግሪንውድ ላይ የተመለከትነው የስስት እንደዚሁም ደግሞ አታኪ ሰር ላይ ቡድኑ መረጋጋት ይጎለዋል። በቁጥር በስቶን ዌስትሃሞች የሚከላከሉት በጥድፊያ ጎል ታገባችሁ እንደዚህ አይነት ቡድን ላይ ጥድፊያ የሚያስፈልገው ቀደም ባንድ አጋጣሚ ዌስትሃሞች ሊያጠቁ ሄደው ማንቸስተር ዩናይትድ ኳሱን ነጥቀው ብሩኖ
ለቆንጆ ኳስ ለግሪንውድ ሰጥቶት የክሪስዌል አቋረጠው እሱ ጋር ጥድፊያ ያስፈልጋል ምክንያቱም ብዙ ክፍተቶችን ትተው ነው ዌስታሞች የመጡትና ከዛውጭ ግን በሜዳቸው ኮምፓክተሩን ሲከላከሉ ግን የዚህን ያህል ጥድፊያ ማንቸስተር ዩናይትድ ለምን እንዳስፈልገው አልገባኝም እና አማካይ ክፍሎቹ አማካይ ክፍል ላይ ፍሬድ ብሩኖ እንደዚሁ ማጥቃት ላይ ጥራት ያላቸው ፓሶችን ወደ ማጥቃቱ ማድረስ ፉልባኮቹ ቴሌሽና ዳሉ ይሞክራሉ አሁንም ግን ጥራት ይጎላል ማንቸስተር ዩናይትድ ቡል ለማስቆጠርና ድል ለመፍጠር ከነበረው የጥራት ጉድለት ውጪ ግን አብዛኛው በፍላጎት ረገድ አጥቃለ ሜዳው ላይ የነበረው ነገር ስታየው ግን የሆነ ጥሩ ነገር ይመስላል የተመለከተው እኔ ሁለቱ ቡድኖች በራሳቸው ይዘው በገቡት የመከላከል መንገድ ሁለቱም በ45 ደቂቃ ውጤታማ ናቸው የሚል እይታ ነው ያለኝ ማጥቃት ላይ ጥያቄ ያለኝ ሁለቱም ቡድኖች ላይ እንግዲህ ሊያጠቁ የገቡበት መንገድ ግልጽ ነው ማንቸስተር ዩናይትድ ከራሱ ሜዳ ርቆ ይከላከላል ፕሬስ ያረጋል በጣም በሃይንቴሲ ነው ጨዋታውን እየተጫወተ ያለው ከኳሱ የሚያገኝበት መንገድ በጣም ውጤታማ ሆኖ አግኝቻለሁ የማንቸስተር ዩናይትድ መከላከል ፕሬሲንግ ነው ይዘው የገቡት መከላከል መንገድ በጣም ውጤታማ ፕሬሲንግ በማንቸስተር ዩናይትድ በኩል ተመልክቻለሁ የሚል እምነት አለኝ ማጥቃቱ ላይ ከተቃራኒ ቡድን ጎል በቅርብ ርቀት ኳስ ይነጥቃሉ ጥራት ያላቸው ቅብብሎች የዌስታም ተከላካዮችን ለማስከፈት የሚደረግ ሰንጣቂ ፓስ ያንድ ላንድ ተጫዋቾችን አጣሉ ወይም ደግሞ በድሪቭል ቀንሶ ለጓደኛ ስፔስ መፍጠር እንደዚህ አይነት ነገሮች ፈጽሞ ከሳጥን ውጪ የሚመጡ ስኬታማ ኳሶች አልተመለከትኩም ጥቂት ፕሮሚሲንግ የሆኑ ማጥቃቶች እርግጥ ነበሩት እነዚህ ሁለት ድሎች የተፈጠሩት ብሩኖ ፈርናንዲስ ከግራ ጠርዝ ላይ እንዲሁም ደግሞ አሌክስ ቴሌሽ ከግራ ጠርዝ ላይ ያሻገራቸው ኳሶች ናቸው እነዚህ ናቸው ሊጠቀሱ የሚችሉት በማንቸስተር ዩናይትድ በኩል ስለዚህ በማጥቃቱ ማንቸስተር ዩናይትድ የተለየ ነበር የሚል እይታ የለኝ በመከላከሉ ግን በመረጠው በፕሬሲንግ የመከላከል መንገድ ፍጹም ውጤታማ የሆኑና ተነሳሽነቱ ከፍ ያለው ሰራተኛውን ማንቸስተር ዩናይትድ ተመልክተናል ማለት ይቻላል ጥሩ ማሳያ ይመስለኛል ይሄ ሃሪ ማጋየር ወይም ደግሞ ሌንደሎፍ ከነጠቋቸው ኳሶች ይልቅ እፊተኛው ላይ ብሩኖ ፈርናንዴስ ስኮት ማክቶሚኔ እና ፍሬድ የነጠቋቸው ኳሶች ይበልጣሉ በጣም ጥሩ የሆነ የተዋሃደ ፕሬሲንግ ነሽ ተገብሩ የነበረው ከተጫዋቾች ጀርባ ከመጀመሪያው መስመር ወደ ሁለተኛው መስመር ያለው ኮምፓክትነስ በጣም ምርጥ የሚባል ነው ሰራተኝነት ይፈልጋል ዩኒቲ ይፈልጋል እምነት ይፈልጋል ፕሬሲንግ የነሉ ነገር ይፈልጋልና በሁሉም ነገር የተዋጣለት ፕሬሲንግ በማንቸስተር ዩናይትድ በኩል ተመልክተናል የሚል እይታ ነው ያለኝ ለምንድነው የዌስትሃምስ ፍላጎት የሚለው ነገር ግን ከተመለከተን ልክ እንደ ማንቸስተር ዩናይትድ ወደ ራሱ ሳጥን ተጠግቶ በሎ ብሎክ የመከላከል የጨዋታ ቅል ይዘው የገቡት ዴቪድ ሞይስ ልጆች ለኔ በኔ እይታ ይዘው በመረጡት የመከላከል መንገድ እጅግ በጣም ውጤታማ አሳልፈዋል የሚል እይታ ነው። ስለዚህ በመከላከል በሁለቱ ብሮች የመከላከል ፍላጎት ወይንም የመከላከል እቅድ በተለያየ የመከላከል አጫዋት ግን ውጤታማ ይሆን 45 ደቂቃ ሁለቱም አሳልፈዋል። በማጥቃት እስካል ነው ሁለቱም ቡድኖች ባቀዱት መንገድ ውጤታማ መሆን ተሰማቸዋል የሚል እምነት ነው ያለኝ። ስለዚህ ጎልቱ ምን መለከተው የሁለቱም ቡድኖች የመከላከል ጥንካሬን ያየንበት ነው ማለት የሚያስደፍር ይመስለኛል።